በህይወታችን ውስጥ ጊዜ እጅግ ዋጋ ሊሰጠው የሚገባ ጉዳይ ነው። ጊዜ ጥላል ጊዜ ያነሳል ሲባል ሰምታችሁ ይሆናል። እውነት ነው። ጊዜን ከተጠቀምንበት ከፍ ሊያደርገን ይችላል፣ ካልተጠቀምንበት ደግሞ ሊጥለን ይችላል። ለመሆኑ ጊዜን በሚገባ መጠቀም ማለት ምን ማለት ነው? ጊዜን በሚገባ መጠቀም ማለት በተሰጠን 24 ሰዓት ውስጥ የምንፈልገውና የሚያስፈልገንን ነገር በሚገባና በትክክለኛ ሁኔታ ማሳካት ነው ብዬ አምናለሁ። አይታችሁ ከሆነ አብዛኛውን ጊዜ ቀናችን በምን እንዳለቀ እንኳን ሳናቅ ይመሻል። እኛም ዛሬ ግን ምን ሰራዋል እንልና ራሳችንን እንጠይቃለን። ይህም ትምህርት ላይ ከሆነ ምንም ሳናጠናና ሳናነብ ይመሻል ማለት ነው። በዚህ ምክንያት ሳንወድ በግድ ውጤታችን እንዲወርድ እናደርጋለን። እንግዲህ በዛሬው ቪዲዮ ላይ ይዤላችሁ የቀረብኩት ጊዜያችንን በአግባቡ አብቅተን እንዴት ውጤታማ ተማሪ መሆን እንደምንችል እንዲሁም ትንሽ አጥንተን እንዴት ጎበዝ ተማሪ መሆን እንደምንችልና አብዛኛውን ስኬታማ ተማሪዎች የሚስማሙበትን የአጠናን ስልት እንማማርበታለን። እስከ ቪዲዮአችን ፍጻሜ አብራችሁን ቆያልኩኝ። ከእናንተ የሚጠበቀው ይህን ቪዲዮ ገና ከጅምሩ ላይክ በማድረግና ለዚህ ቻናል አዲስና ገና የመጣችሁ ካላችሁ ሰብስክራይብ ማድረግ በሰብ እንድትሆኑ በአክብሮት ጠይቃለሁ። አሁን ወደ ቪዲዮ። አንደኛ፣ በቀን ውስጥ ማከናወን ያሉባችሁ ነገሮች ጻፉ። አንድ መኪና ቢሰጣችሁና መኪናው መሪ ባይኖረው ምን ይሰማችኋል? እስቲ አስቡት። አብዛኞቻችን ውሏችን ልክ እንደዚህ ነው። የመራና የሚገራን ነገር ያስፈልጋል። አብዛኞቻችን ቀናችንን እንዲሁ በዘፈቀደ እንውላለን። ይህም አንዴ ሶሻል ሚዲያ እየተጠቀምን፣ አንዴ ቲቪ እያየን፣ ሲያስፈልገን ከጓደኞቻችን ጋር ወሬ እየጠረቀን እንደሆነና ሲመሽ ዛሬ ምን ሰራዋልኩ ብለን እንድናስብና ራሳችንን እንጠይቅ ያደርገናል። ይህም የበታችነት ስሜት እንዲሰማን ከማድረጉም በላይ በሚገባ ጥንተን ውጤታማ ተማሪ እንዳንሆን ያደርገናል። ራሳችንን ለሁሉም ነገር ክፍት ስላደረግን የመጣው ነገር ሁሉ ይስበናል። እኛም እጃችንን ክፍት ስላደረግን ያገኘነውን ሁሉ እንዘግናለን። በዚህም ምክንያት በሚደርስብን የውጤት መውረድ ምክንያት እጅግ በጣም እናዝናለን። ለዚህ ነው በቀናችሁ ውስጥ ምን እንደምታደርጉ ምን እንደምታሳኩ ጻፉ የምላችሁ። በምሽት ከመተኛታችሁ በፊት ነገ እንዲህ እንዲያደርጋለሁ ብላችሁ ጻፉ። ያም እናንተን በማግስቱ ቀናችሁን በምርጥና በተሟላ ሁኔታ እንዲሁም ደግሞ በትክክለኛው መንገድ እንድትጠቀሙበት ያደርጋል። ከዚህም በተጨማሪ ውጤታማ እንድትሆኑ ያደርጋል። ቀናችሁን በውጤታማ መንገድ መጠቀማችሁ በትምህርታችሁ ሆነ በቢዝነሳችሁ፣ ከሰዎች ጋር ባላችሁም ግንኙነት እንዲሁም በብዙ ህይወታችሁ ዘርፎች ላይ ውጤታማና ስኬታማ እንድትሆኑ ያደርጋችኋል። በቃ ይሄን ለስራ፣ ይሄን ለጥናት፣ ይሄን ለመዝናናት ብላችሁ ጊዜያችሁን ከፋፍሉ። ተራ ውሎን መዋል አቁሙ። ምክንያቱም ጎበዝ ተማሪ በጊዜው የማይደራደርና ጊዜውን በከንቱ የማያጠፋ በመሆኑ መቼም ቢሆን ጊዜያችሁን ለማይረባና እናንተን ከፍ ለማያደርግ ነገር አሳልፋችሁ አትስጡ። ከቻላችሁ ተፈላጊ ሁኑ። ሁለተኛ፣ ጊዜያችሁን ወደ ትንንሽ ስራዎች ክፈሏቸው። አብዛኛው ተማሪዎች ለረጅም ሰዓት ስላጠኑና ከወረቀት ጋር ስለታገሉ ውጤታማነትን የሚያገኙ ይመስላቸዋል። ነገር ግን እውነታው እንደዛ አይደለም። ትምህርትን እንደ ከባድ ነገር አትመልከቱ። ይህም ማለት ጊዜያችሁን ስትከፋፍሉ የጥናት ወይም የስራ ጊዜያችሁን በአንድ ወጥ የጊዜ ገደብ ውስጥ ሳይሆን ወደ ተለያዩ ትንንሽ ጊዜዎች ለውጧቸው። ይህም እጅግ በጣም በደስታና እንደ ጌም ወይም እንደ ጫወታ የቆጠራችሁት እንድታጠኑ እንዲሰሩ ያደርጋችኋል። ይህም በአንድ ነገር እጅግ ልክፍ ብላችሁ በፍቅር እንዲሰሩት ያደርጋችኋል። ለምሳሌ ስታጠኑ የተወሰነ ሰዓት ጠዋት፣ የተወሰነ ሰዓት ደግሞ ከሰዓት፣ በመቀጠልም ማታ እያደረጋችሁ ማጥናት ይገባችኋል። ይህን ማድረጋችሁ ጥናቱ በአንድ ጊዜ ሸክም እንዳይሆንባችሁና እንዳትጨናነቁ ይረዳችኋል። በተከፋፈለ ጊዜ ገደብ ስታጠኑ ሁሌም በመነቃቃትና በአዲስ ሞራል ወደ ጥናቱ እንድትገቡ ያደርጋችኋል። ጭንቅላታችን ደግሞ በአንድ ጊዜ ብዙ መረጃ እንድንጭንበት አይፈልግም። እናንተ እያነባችሁ ያላችሁ ይመስላችኋል፣ ግን በማግስቱ ብዙ ነገር ረስታችሁ ራሳችሁን ታገኙታላችሁ። ለዚህ ነው በትንሽ ክፍልፋይ ብዙ መረዳት የሚገባን። ይህን ስታደርጉ ጊዜያችሁን በሚገባ መቆጣጠርና ማኔጅ ማድረግ ትችላላችሁ። ሶስተኛ፣ ራሳችሁን ገምግሙ። ሁልጊዜ ማታ ከመተኛታችሁ በፊት የቀን ግባችሁን መጻፊያ ላይ በቀናችሁ ያሳካችሁትን ነገር አርሙ። ይህን ማድረጋችሁ በራስ መተማመናችሁና የውስጥ ሞራላችሁን ያነሳሳል። በዚህም ይበልጥ ለመስራትና ጨምራችሁ ወደ ተግባር እንድትገቡ ያነቃቃችኋል። በየቀኑ ይህን ስታደርጉ የሆነ ቀን ላይ የተግባር ሰው ትሆናላችሁ። ይህን ስታደርጉ ሌላው የምታገኙት ነገር የአሸናፊነትና የአድራጊነት ስሜት እንዲሰማችሁ ያደርጋል። ወደፊት እንድትገፉም ያበረታታችኋል። ይህንም ለአንድ ቀን በማድረግ ልማድ መገንባትና ራሳችሁን እጅግ በጣም ውጤታማና ስኬታማ ተማሪ ማድረግ ትችላላችሁ። አራተኛ፣ በእረፍት ማጥናት። ይህን ስላችሁ ከሁለተኛው ነጥባችን ጋር አታያይዙት። ሁለተኛው ነጥብ በተለያዩ ጊዜ ልዩነት እንድታጠኑ ሲሆን ይህም ደግሞ በተከፋፈለ ደቂቃ ልዩነት በእረፍት ማጥናት ነው። ሪሰርቾች እንደሚሉት ከ30 እስከ 45 ደቂቃ አጥንቶ የ10 እና የ15 ደቂቃ እረፍት ማግኘት በአስገራሚ ሁኔታ የተማሪዎችን ችሎታና ብቃት እንዲሁ ትኩረት እንደሚጨምር ገልጸዋል። ጭንቅላታችን እንደ ስልክ ባትሪ ውሰዱት። ረጅም ደቂቃ ባጠናን ቁጥር የመያዝና የማገናዘብ አቅሙ እየቀነሰ ይሄዳል። ለዚህ ነው እረፍት መውሰድ የሚያስፈልገን። እረፍት ስትወስዱ ማድረግ ያለባችሁ የምትወዱትን ምግብ እንደመመገብ አሊያም ከምታጥኑበት ተነስታችሁ ወክ ማድረግ አለባችሁ። እረፍት ስናደርግ ትኩረታችንን የመሰብሰብና በሙሉ ኃይል ወደ ጥናት የመመለስ እድላችንን ከፍ እናደርጋለን። አይ እኔ እንኳን የዚህን ያህል ትኩረት ማድረግ አልችልም፣ ደቂቃው እጅግ በዛ የምትሉ ከሆነ
ፎሞዶሮ ቴክኒክን መጠቀም ትችላላችሁ። ይሄም ቃል የመጣው ከጣሊያንኛ ሲሆን ትማትም እንደማለት ነው። የጥናት ጊዜያችሁ እንደ ትማትም ቁርጥ መከፋፈል አለባችሁ። ይሄም ማለት የጥናት ጊዜያችሁን ወደ ትናንሽ ደቂቃዎች ርዝማኔ መቀየር ይተበቅባችኋል። ይሄም ለ25 ደቂቃ ጥንቶ የ5 ደቂቃ አረፍት መውሰድና ተመልሶ ወደ ጥናት የመመለስ ቴክኒክ ነው። ይሄም ቴክኒክ ለአራት ተከታታይ ጊዜያት ከተገበራችሁ በኋላ የ10 ወይም የ15 ደቂቃ አረፍትን መውሰድ ይተበቅባችኋል። ይሄም የጭንቅላታችሁን ፓወር ከፍ በማድረግ ትኩረት የማድረግ አቅማችሁን በመጨመር እጅግ በጣም ውጤታማ ተማሪ እንድትሆኑ ያደርጋችኋል። ስለዚህ ቴክኒክ እጅግ በጣም በሰፊው ያብራራውበት አንድ ቪዲዮ አለ። እንዲሁም ደግሞ ይሄን ቴክኒክ በጣም በብቃት እንድትወጡት የሚያደርግ አንድ አፕሊኬሽን ሪቪው ሰርቼላችኋለሁ። የሰራውባቸው ሁለት ቪዲዮዎችን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። 5ኛ ራሳችሁን ሸልሙ። በእያንዳንዱ ስኬታችሁ መጨረሻ ወይም ግባችሁ ላይ ራሳችሁን ሸልሙ። ይህም የጥናት ፍላጎታችሁን ከፍ ማድረግ ሌላ ጊዜም እንድታጠኑ ያነሳሳችኋል። ጥናት በኋላ ሽልማትን ለራሳችሁ መሸለም የንባብ ልማድን እንድንገነባና በራሳችን እንድንኮራ ያደርገናል። በራሳችን ከተደሰትን ደግሞ ትምህርትን እንድንወድ ያደርገናል። ሌላው ራሳችንን የመሸለም ልምድ ጭንቅላታችንን ለላቀ ስራ ያነሳሳዋል። ይህም በትኩረት እያጠናን ለረጅም ቀናቶች አሊያም ለሳምንታት ባስ ስልም ለወራት እንድንቀጥል ያደርገናል። እንግዲህ በዚህ ጊዜ ነው ልማድ ገነባን የሚባለው። ልማድ ደግሞ ለመተው አስቸጋሪ ሆንብናል። የንባብ ወይም የጥናት ልማድ ማሳደግ ከቻለን የትምህርት ውጤታችንን አሳደግን ማለት ነው። ጭንቅላታችንን ደግሞ ሽልማትን ማለማመድ አለብን። ጭንቅላታችን ይሄን ያህል ካጠናው ይህ ሽልማት አለኝ ብሎ ስለሚያስብ ለዚያ ተግባር በሙሉ መነሳሳትና በሙሉ ኃይሉ ይሰራል። ለምሳሌ አጥንተን ስንጨርስ ፊልም ማየትን ለራሳችን እንደ ሽልማት ብናቀርብ ጭንቅላታችን አጥንቼ ከጨረስኩ በፊልም ዝናናለሁ ብሎ እንዲደሰት እናደርገዋለን። ስታጠኑ በሙሉ መነቃቃት እንድታጠኑ ያደርጋቸዋል። የእናንተም በራስ መተማመናችሁ ይጨምራል። ምክንያቱም እናንተ ስራችሁን በሚገባ ስላከናወናችሁ መዝናናት የሚገባችሁ ሰዎች ስለሆናችሁ። ውድ የቻናሌ ቤተሰቦች እስከ መጨረሻው ስለተከታተላችሁ ከልብ አመሰግናለሁ። እስከ መጨረሻው መከታተላችሁ እንዲያ ኮሜንት ሴክሽን ላይ ጊዜ ብላችሁ ጻፉልኝ። በላና በአዲስ ቪዲዮ እስክንገናኝ ድረስ እዚህ እንዲ ስክሪን ላይ አስቀመጥኩላችሁን ቪዲዮዎች መካከል መርጣችሁ ተጋብዙልኝ። በላና በአዲስ ቪዲዮ እስክንገናኝ ድረስ ባይ ባይ።